ግን ዓለም ዓለም አስጨናቂ ናት፣ ታስጠብባለች። አያችሁ በዓለም ስትኖሩ ደስታ ፌስታ ነው። ይህ ደግሞ አይጠቅምም። ህሌናችሁን ሰብስቡ። በእኔ ብድነት ምን ያስቃችኋል እናንተ? እኔ አልደረስኩባችሁ። እንዴት አደርክ ብለው ሰላም ነው ያለኝ። እግዚአብሔር ሊመስገን ይቀር ነው መሰለኛል። እኔ ብድነቴን መርጬ እንዲሆን እግዚአብሔርን አላመረርኩ። እናንተ ምን አሳቃችሁ? ምን አሳቃችሁ? ቢሆንም አሁን እያንዳንድ የሳቅበትን እንነጋገራለን። አንድ ባንድ ወንድሜም፣ አባቴ፣ እህቴ፣ እናቶቼ፣ ህፃናት ሁላችሁ አንድ ባንድ እንነጋገራለን። ወንድሜ ልብ በል፣ አሁን ባለው ዘመን ሰው ርቆ የሚቀድምህ ጀግና ይዞ የሚያስቀር ትቢት በልብ የተሞላ ለምን መሰለ ልንገርህ፣ ጾም ጸሎት ስግደት መባ የለ ተውካቸው ረሳቸው። እግር እየተሟለ ለመጠጥ ለቁማር ሄደ ተደለለ። እስኪ ንገረኝ ታዲያ ከዚህ ጽርቆ የታለ? ቢሆንም ወንድሜ ተመለስ። መመለስ ተገቢ ነው። እንደ ዲዮማስ በተሰሎንቄ እንደቀረ ለዓለም ተገዥ አገልጋይ እንዳትሆን፣ ለዓለም ተገዥ አገልጋይ ምሪቱን ማትዙራት ልክ እንዳበል ወንድሜ ጊዜው ሳይሄድብን እንዲሁ በከንቱ ወገብን ታጠቅ፣ ተነሳ ለጥንቁር ስለ ደግሞም ራስን ለካህን አሳይ። ብዙ ኃጢአት አለና ለአንተ የማይታይ አስተውል። በንስሐ ብቻ እንዳትቀር፣ ንስሐ ለመግባት የምሆን ምስክር የድንግል ልጅ የማርያም ልጅ ስጋና ደም ተቀበል፣ መላእክቶቹ እንዲቀበሉ ሁልልል እያሉ ይበቃኛል። ይህን ያህል ከአንተ ጋር ተነጋገርኩኝ በልቦና አስርጥ ብቻ። አባቶች የት አላችሁ? አባቶች እስቲ ንገሩኝ፣ እናንተ ምን ይሰቃችኋል? እንግዳ ትናገሩ ሰቃችሁ ሆናል። ልብ በሉ፣ እኔ ንግዱን ስትመለከቱ ልክ እንደ ድንጋይ ድንበር ለመግፋቱ ስትሸከሙት ላልከበደ ስትጎትቱ አድርጋችሁ ነው የከንቱ ከንቱ። ነገር ግን የምላችሁን ቃል አደራ ጠብቁ፣ እንዳትወርቁበት ወቁ፣ ተጠንቀቁ። ይበቃችኋል መሳቅ መሳለው። አባቶች በጠዋት ተነስቶ ከመሮጥ ወደ ድንበር የፈጣሪን ስጦታ በሳህን በኪሎ ከመስፈር ብርን በእንስሳ እንስሳን በብር ከመሸጥ ከመቀየር ይበጅ ነበረ መስማት ቃለ እግዚአብሔር። አባቶች በመጨረሻው ሰዓት ፈጣሪን ከማሳዘን ያላችሁን የቀራችሁን ጊዜና ዘመን አውቃችሁ ተረድታችሁ ለተራበ አብልታችሁ ለተጠማ ጠጥታችሁ የታሰረን አስፈትታችሁ የታረዘን መጠየቅ ጎረቤት ድንበር ገፋ ቢል አንተ መልከት ማድረግ ተገቢ ነው ለመዳን ከመጠየቅ። አባቶች ፈጣሪን በመጨረሻ ሰዓት እንዳይጎለብት መፍትሄው አሁኑ ንስሐ መግባት፣ ከዚያም ቀጥላችሁ የህይወት ማጣፈጫን ማየትን ከሻችሁ የዓለም መድኃኒትን ንጹህ ሆኖ መቅረብ ወደ ቅዱስ ቁርባን። ይበቃኛል አባቶች፣ ይህን ያልካልኳችሁ። እስኪ ወደ እናንተ ወደ ሚስቶቻችሁ ወደ እናቶች ይልድ። እናቶች የት አላችሁ? እናቶች እናንተማ ትስቁ አትስቁ አይለይባችሁ። አፋችሁን በነጠላችሁ ሽፉን አድርጋችሁ ይዛችሁ ትስቃላችሁ፣ ትፍነሸነሸላችሁ፣ ለሰው አይለይባችሁ። ነገር ግን እኔ በእናንተ አላዝን አልሰቀቅ። ዳዊትን እያሰብኩ ሲጠበብ ሲጨነቅ ለአምላክ ሁለት አብያታ ልብሱን በተመስጦ ቢሆን ሜልኮል ግን ሳቀች። ሌላው ህዝብ ሲገረም ሲደነቅ። እናም እናቶች የእናንተ ነገር እንዲሁ ነው። ተጠጋግቶ መቀመጥ በእናንተ ተለመደ። መተማማት መወቃቀስ በእናንተ ተወደደ።
ለልጅ ልጅም ተረፈ፣ ተጸነሰ፣ ተወለደ። እናም እናቶች አሁን ይህንን ተውትና የብዱን ነገር የፈጣሪን ቃል እንነጋገር። እስኪመጣ ሰዓቱ የመኸር እናቶች የቀደሙትን እናቶች ፈለግ በመከተል ቀልድና ወግን በመመርመር በማስተዋል ልክ እንደ ሐና ትህትናን ተላብሰን የድንግል ማርያምን ፍቅር ይዘን ጸንተን እንቁም የቀደመውን ስርዓት አጥብቀን። እናቶች አስተውሉ፣ አስተውሉ። ይበቃኛል። ይህ እናንተ ይህን ያልካልኳችሁ እህቶች የት አላችሁ? እህቶች መቼም እናንተ በእኔ እንደምትስቁ በመተማመን መጠየቁ እናልፈዋለን። አያችሁ፣ እናንተማ ሁሉን ማድረግ የምትችሉ ህፃናት፣ ወጣት፣ አባቶች ሁሉን ማስረዳት የምትችሉ ብልህነት ነበራችሁ። ማሳመን በቀላሉ ነገር ግን እህቶቼ ማርያም መግደላዊት በዚያ በቁንጅና ወራት ትዝ ይላችኋል? ትዝ ይላችኋል ምን እንደሰራችበት? እናም እህቶቼ ያቺን መግደላዊት ማርያምን አብነት ወስዳችሁ መመለስ ይሻላል ከዚህ ዓለም። ደግሞም አለባበሳችሁን በማሳመር ማለትም የሚያበቃችሁ ለቁም ነገር ለብሳችሁ መውጣት ነው በመስከረም በጥር። ከዚያም በተረፈ ጸጉራችሁን በመሸፈን ለምን ካላችሁኝ ለመታደግ ወጣቱን ለመፈጸም መልእክት የጳውሎስን ብዬ መልሳለሁ ጥያቄያችሁን። እናም እህቶች ይሁን ሆኖ ካበቃ በኋላ የምላችሁ የመግደላዊት ማርያም ንስሐ ወስዳችሁ በመመካከር ከንስሐ አባቷችሁ ስጋውን መብላት ደሙን መጠጣት ነው ሲያበቃ ምክራችሁ። አደራ እህቶች፣ ይህን ያልካልኳችሁ እነማን ይቀሩኛል? ቻለም አስጨናቂ ናት። በዚህ ዓለም ስንኖር ይጨንቀናል፣ ይጠበናል፣ ያሰብነው አይሞላ። አያችሁ ለካን ህፃናት አሉ። ህፃናት እናንተማ ምን እንዳለባችሁ የሚነግሯችሁን ትይዛላችሁ፣ ያስተማሯችሁን ትማራላችሁ፣ የሚመግቧችሁን ትመገባላችሁ። ልክ እንደ ነጭ ወረቀት ንጹህ ሌና ነበራችሁ። ነገር ግን ህፃናት ወላጆቻችሁን ታዘዙ፣ ደካሞችን አግዙ ብዬ እመርቃለሁ። ብዙ ተባዙ፣ ደምቃችሁም ተገኙ። በዙ ባህዛቡ ይበቃኛል። ይህን ያህል ሷራ ደግሞ የእብድ ለየለት ከህፃናት ጋር አወራ ትሩኝ ይሆናል። መቼም ይህ ትውልድ የሚሰጠው ስያሜ ከባድ ነው። ግን ከዚህ በኋላ ወዴት ነው? ወዴት ልሂድ? አለን አስደምቃለች። ወዴት ልሂድ? እግዚአብሔር ሲኖር በዚች በምድር ሐዋርያትን ሲመክር ሲያስተምር ክፋት፣ ተንኮል፣ ምቀኝነት፣ ክርክር እንዳለ ነግሯቸው ነበር። ከእነርሱ ጋር ሲነጋገር ሐዋርያትን ህጉን ስርዓቱን ለመጠበቅ ቆሞ አሳልፏት ይችን ዓለም በተጠንቀ ጨነቀ ጨነቀ። እስኪ አንድ ይሁን ደረ ወደ እናንተ ልምጣ፣ ንገሩ የአሁኖቹ ሐዋርያት እነማን ናቸው? ንገሩኝ የአሁኖቹ ሐዋርያት እነማን ናቸው? ንገሩኝ። ያሳዝናል። የሐዋርያት ምትክ እናንተ ካህናት ወዴት ነው ያላችሁ? እሰጣችሁ ነው ቃላት ምንም ባታገኙ ከብነት ያንደበት ካህናት ወዴት አላችሁ? አያችሁ አያችሁ የደረስንበት ጊዜ እኛ ተሰባሰብን። አባቶቻችን የት አሉ? ኧረ እናስተውል። አባቶቼ የታላችሁ? እኛ ምክር ፈለግ ማንም ከረን ማን ያስተምረን?